ስሜ ደሳለኝ ታደገ ይባላል። የትምህርት ቤቱ ርዕሰ መምህር ነኝ። የ2012 ትምህርት ዘመን የተማሪ ምዝገባ የቅድመ ዝግጅት ስራዎች ሰርተናል። የመጀመሪያው ተማሪዎቹን በየጎጡ አደራጅተን ለይተን መዝግበን ለሚመለከታቸው መስጠት ነው። ከዚያ ቀጥሎ ደግሞ አደረጃጀት መፍጠር ነው። አደረጃጀት አመራሮቹን፣ የውማ አካላትንና የልማት ቡድን ተጠሪዎቹን አደራጅተን በየጉጡ አሰማርተናል። ቅስቀሳም እያደረጉ ነው። የተማሪ አመጣጡ የተሻለ ነው። አንደኛው መምህራን፣ የተወሰኑ መምህራን የገቡ በመሆኑ ምዝገባውም የተቀላጠፈ ነው። ከዛ በፊት የነበረው እኛ ርዕሰ መምህራንና አመራሮች ብቻ ስለነበረ የምዝገባ ችግር ያጋጥም ነበር። ዛሬ ግን ያው እንደዚህ አይነት ችግሮች ተቃለ። ያው መምህራንም ስለገቡ ምዝገባው በጥራት እየተመዘገበ ነው ያለው። ሰውነት አድማሱ እባላለሁ። የዋድ የመጀመሪያ ደረጃ መሳይ ትምህርት ቤት ምክትል ርዕሰ መምህር ነኝ እና ያለው የምዝገባ ሁኔታ በምናይበት ሰዓት ላይ ምንድን ነው ከዚህ በፊት የነበረ የምዝገባ ሁኔታ ከነሐሴ 24 ጀምሮ መምህራን ገብተው እንዲመዘገቡ ነበር የሚደረግ የነበረ። በዚህ ወቅት ላይ ግን ያው መምህራን ለትምህርት ጉዳይ ስለሚሄዱ የምዝገባ ሁኔታ የተጣራ መረጃ የማግኘት ሁኔታው ደካማ ነበር። አሁን ግን የተደረገው ከ6 እስከ 11 የምዝገባ ምዕራፍ የተባለው በጣም ምርጥና አሪፍ ነው። ምክንያቱም መምህራን ወደ ስራ ከገቡ በኋላ ያስተማሯቸውን ተማሪዎች ስለሚያውቋቸው በአስተማሯቸው ተማሪዎች ላይ የደገሙ ተማሪዎችና ያለፉ ተማሪዎች በመረጃ ስላሏቸው በመረጃው መሰረት እየመዘገቡ ይገኛሉ። አሁንም ምዝገባውን ጀምረናል። ምዝገባው ስንጀምር ያው ቀበሌው በኮሚቴ አማካኝነት ወደ ምዝገባ እንዲመጡና በፎን አማካኝነት ደግሞ ተማሪዎች ወደ ምዝገባ ምዕራፍ እንዲገቡ ተደርጓል። ያውም ስራውን ጀምረን እየመዘገብን ያለ ነው። ከዚህ በፊት የነበረው የምዝገባ ሁኔታ ከነሐሴ 24 ጀምሮ እስከ መስከረም 30 ድረስ ገደብ ስለሌለው ማህበረሰቡ ቅሬታ የማቅረብ ሁኔታ ስለሚፈጠር ገደብ የለውም ነበር፣ የመንዘባዘብ ሁኔታዎች ይፈጠሩ ነበር። አሁን ግን በጥሩ ሁኔታ እየተመዘገብን ያለ ምክንያቱም ቀኑ ለማህበረሰቡ ለወላጁ ቀኑ ስፔሲፊክ ተብሎ ተሰጧቸዋል። ከ10 በኋላ የማንመዘግብ መሆኑ የሚል መግለጫ ስለተሰጣቸው አሁን በአብዛኛው የምዝገባ ሁኔታ ተማሪው በበርካታ ሁኔታ እየመጣ ነው ያለው። እሺ፣ ስሜ ልንገረው አስማረ እባላለሁ። የወረዳ ጉድኝ ሱፐርቫይዘር ነኝ። የተማሪ ምዝገባ ያው በእንደኛ ቀበሌ ቅስቀሳ ያው በየቤተ ክርስቲያኑም በየቀበሌውም ከአመራሩ ጋር የጋራ መግባባት ተደርሷል። ያው ከዚህ በፊት ብዙ ጊዜ በተቀመጠልን የጊዜ ገደብ ላይ ለማጠናቀቅ ብዙ ጊዜ እንቸገራለን፣ እንደዚህ ቀበሌ ማለት ነው። ምናልባት በዚህ አመት እንዲሁ መስከረም ላይ ከመሆኑ ጋር ተያይዞ መምህራንም ወደ ስራ ይገባሉ ያግዛውን ተብሎ ስለሚታሰብ እንዲሁ እስከ አርብ በአሟጠን ለመጠቀም ጥረት እናደርጋለን። እኛ በየቀኑ የመዘገብን ተማሪ መረጃ እናወጣለን። ያልተመዘገቡትን ደግሞ በግብረ መልስ ለጎጥ አመራሮቹም አድሬስ ስለምናደርግላቸው እንግዲህ እነሱን ነው ተስፋ እያደረግን ነው። ድንቃየው አለኝ፣ የደንበጫ ዙሪያ ወረዳ ምክትል አስተዳደርና የትምህርት ጽህፈት ቤት ኃላፊ። ቅድመ ምዝገባው እንደሚታወቀው አስቀድሞ ቅስቀሳ ተሰርቷል። በሁሉም ቀጠና በሚባል ደረጃ በየደረጃ ያለ አመራርና ባለሙያ አደረጃጀት ተፈጥሯል። መረጃ የማጣራት ስራ ተሰርቷል። እንደሚታወቀው ያው በክልሉ ከመስከረም 6 ጀምሮ ዋና በሚል አናውንስ በመደረጉ ሁሉም መምህራን ያልገቡበት ሁኔታ አለ። መስከረም 6ን በመጠበቅ ነገር ግን እንደ ወረዳ መስከረም 5 ቢያንስ 25% የወረዳውን ተማሪ እንመዘግባለን የሚል እቅድ ነበረን። ይህንንም እቅዱን አችን ማድረግ ተችሏል። የእቅዱን 29% በመስከረም 5 መመዝገብ ተችሏል። ይህም በንጥር መመዝገብ ከሚገባቸው 5435 ተማሪዎች ወደ 658 በመመዝገብ 12%፣ በነባር 31555 ተማሪ ነው መመዝገብ የሚገባ ነው የነበረው። ከዚህ ውስጥ ወደ 10051ን በመመዝገብ ወደ 31% አፈጻጸም ማድረስ ተችሏል። በአማካኝ እንግዲህ 29% የወረዳውን መመዝገብ የሚገባቸው ተማሪዎች በመስከረም 5 ማስመዝገብ ችለናል። ዛሬ መስከረም 6 ደግሞ በተጠናከረ መንገድ ትናንትና ያልገቡ መምህራን የገቡበትና በንቅናቄ በተፈለገው ልክ ምዝገባውን እያስኬድ እንገኛለን። ያጋጠሙን ሁለት ችግሮች ናቸው። የመጀመሪያው ባህር ዳር ዩኒቨርሲቲና ሀዋሳ ዩኒቨርሲቲ ለትምህርት የገቡ ርዕሳነ መምህራን፣ ሱፐርቫይዘሮችና መምህራን እስካሁን አልተለቀቁም። ይሄ አንዱ ችግር ነው። ሌላኛው ችግር ደግሞ አንዳንድ ዩኒቨርሲቲዎች ተማሪዎቻቸውን ከለቀቁ በኋላ ግን ረዘም ያለ ፈቃድ በመስጠት ወይም ዩኒቨርሲቲ ውስጥ እንደቆዩ የሚገልጽ ደብዳቤ በመጻፍ እነሱ ግን እዚህ ከተማ ላይ ተቀምጠው ያንን ደብዳቤ በመያዝ ዩኒቨርሲቲ ነኝ በሚል ለሚሰራው የሞራል እንቅፋት የሆኑበት አጋጣሚ አለ። በዚህ አጋጣሚ የሚመለከተው አካላት በየደረጃው ይህን እንዲያስተካክሉ ምክር ቢሰጥ ጥሩ ነው። ይህ አንድ ችግር ገጥሞናል። ዛሬ ተጠናክሮ የቀጠለው ምዝገባ
ቢቻል እንደወረዳ በሶስት ቀን ካልተቻለ ግን እስከ መስከረም 11 ለማጠናቀቅ ርብርብ እየተደረገ ስለሆነ መላው ህብረተሰብ ለዚህ ተሳታፊ እንዲሆንና ምዝገባ ከተጠናቀቀ በኋላ የማናስተናግድ መሆኑን ታውቆ ሁሉም ወላጅ ልጆቹን ትምህርት ቤት ድረስ ይዞ መገኘት እንዲያስመዘግብ ነው መልእክት ማስተላለፍ እንፈልጋለን።